መሐመድ ይባላለሁ። የመቅደስ አቀበሌ የሰብል ልማት ባለሙያ ነኝ። ቀበሌያችን ከወረዳችን ውስጥ ካሉ ከማሽላ አብቃይ ቀበሌዎች አንዱ የተመረጠ የማሽላ አብቃይ ቀበሌ ነው። ስለዚህ አሁን አቶ አህመድ ሁሴን ወደ ተባለ አርሶ አደር ጋ የማሽላ መስመዘራዝራ ልምድ ለመቅሰም ወደ እሱ ይሄድኩ ነው። አቶ አህመድ አቶ አህመድ እንደምን አደርክ? ሰላም ነው? ደህና ነህ? እሺ አቶ አህመድ፣ ያው ዛሬ የመጣሁት ማሽላ ትዘራለህ ብዬ ስለሰማሁኝ፣ እናንተ ስለ ማሽላ ዘር አዝለኛ ቀበሌ ወመራ አስዋዳን ብዙውን ጊዜ በመስፈር ማዳበሪያና ሌሎች አርሶ አደሮችን በተለያዩ ስንሰማ ያው ምርጥ አርሶ አደር እንደሆንክ እናውቃለን። ስለዚህ አሁን አንተ ለማሽላ ሰብል አዘራር ከመጀመሪያው ጀምረህ ምን መደረግ እንዳለበት፣ ሌሎች አሳቶ የማስፋት ስላስፈለገ ምን መደረግ እንዳለበት እሱን እንድትረዳይ ስለፈለግኩ ነው የመጣሁት። እኔ እንግዲህ ያለኝ ማሳ ያው በመስበር ነው የምዘራው። እንደገና ደግሞ ያው ማዳበሪያ እያንጠባጠብኩኝ በመስበር ነው የምዘራው። ሁሉም ገበሬ እንደኔ እንዲዘራ እፈልጋለሁኝ እና አገዳውም ምንም ለየት ያለ ነው ትምህርቱ ቀርቶ ልምዴንም ለማካፈል ደግሞ ፈቃደኛ። እሺ አቶ አህመድ፣ እንደዚህ ካልከኝ አሁን ማሽላ ለመዝራት ቅድመ ዝግጅት ምን ማድረግ አለብህ? ከመጀመሪያ ጀምረህ ምን ማድረግ አለብህ? መጀመሪያ ግብአትና ምርጥ ዘር ያስፈልጋል። እሺ አህመድ፣ ያው ምርጥ ዘርና ማዳበሪያ እንዳዘጋጀህ አይቻለሁ። እሱን ታሳይ ትችላለህ? አያውላ እዛ አሳይሃለሁ። አያን ግን እሺ፣ ዘሩና ማዳበሪያውን እንየው። ያዘጋጀሁት ንብስ ግማሽ ጠማድ ነው። ይኸው 12.5 ኪሎ ግራም ያስፈልጋል ለግማሽ ጠማድ፣ ለአንድ ሄክታር አንድ ኩንታል። ይሄ ደግሞ አካባቢ የተበጠረ አሁን ለግማሽ ጠማድ ምሪ አንድ ኪሎ ግራም ተኩል ለአንድ ሄክታር 12 ኪሎ ግራም ያስፈልጋል። እሺ አንተ እንዳልከኝ አሁን አህመድ ያሳይተኸኛል ያዘጋጀኸውን። ያው ግማሽ ጥማድ መሬት ነው ዛሬ የምዘራው። ለዛ የሚሆንህን ማዳበሪያና ዘር አዘጋጅተሃል። ይኸውም ቅድም እንደነገርከኝ ለግማሽ ጥማድ መሬት 12.5 ኪሎ ግራም ኤንፒኤስ ማዳበሪያና 1 ኪሎ ግራም ተኩል የአካባቢ የተመረጠ ዘር እንደሚያስከትል እንደሚያስፈልግ ነግረኸኛል። እንደገና ደግሞ ለአንድ ሄክታር 100 ኪሎ ግራም ኤንፒኤስና ከ10-12 ኪሎ ግራም የተበጠረ አካባቢ ዘር እንደሚያስፈልግ ነግረኛል። ሌላ ስምንት ተጨማሪ ያስፈልጋል ብለህ ታስባለህ? ማዳበሪያውና ተዘሩ ተጨማሪ ልክ ያስፈልጋል። ጥሩ እንግዲህ ያው ልኩን አሳይተኸኛል። ያው ይሄ ከፈርፈር ከአንድ ፈር አንድ ፈር ያለው ርቀት ነው፣ 75 ሴንቲሜትር መሆን አለበት። እስኪ ይህንን በእጅ ለክቼ ለማየት ይሄ በቃ 75 ሴንቲሜትር ማለት ነው። ስለዚህ ከአንዱ ፈር አንዱ ፈር 75 ሴንቲሜትር መሆን እንዳለበት ነው። አመሰግናለሁ። ይሄ ያው ከአንዱ ተክል አንዱ ተክል ያለውን ርቀት ለማወቅ 20 ሴንቲሜትር ነው። ይሄን ለክቻ አሳይሃል። ግብአትም እስታሁን እንግዲህ አሳይኋችሁ ደግሞ አዘራሩ ላስ። እሺ አህመድ አመሰግናለሁ። አሁን ምን ያክል ዘርና ምን ያክል ማዳበሪያ እንደሚያስፈልግ አሳየኝ። እስካሁን ደግሞ ስለ አዘራሩ ታሳየኛለህ። ማዳበሪያና ዘር አዘራሩ ወደ ሽግር አከተለሽ ማላለች
ያው መሐመድ እንግዲህ አዘራሩን በተግባር ላሰ። እሺ አሁን ሁሉንም ዘሩና ሁሉንም ማዘሩን ማሳይተኛ። አሁን ደግሞ የዲግሪን ስፋት ምን ያክል እንደሆነ ታሳየኛል። የዲግሪ ስፋት 25 ሴንቲሜትር እንግዲህ ዘር ስለረህል በየሶስቱ ፈር ማለት ነው። ኦኬ 25 ሴንቲሜትር የዲግሪ ስፋት ያካትችናት አይደለ? እስኪ አንተ መለካት እጨት አንድ መስበል ላይ 9 ግራም ዘር እናፈሳለን። በተመጀመሪያው ዘር እንዘራለን፣ ተዛ አልብሰን እንመጣለን፣ ተዛ በባጁም እንመጣለን፣ በሶስተኛው ዘር እንዘራለን። ተዛ እንደዚህ እያደረግን ማሳችንን በዘር እንጨርሳለን። እሺ አቶ አህመድ፣ በመስመር እንደዘራህ ብዙ ጊዜም እንደዘራህ ቅድም አስረድተኸኛል። አሁን በመስመር መዝራት ምን ጥቅም አግኝተሃል? እስኪ ይህን ግለጽ። ማም በመስመር መዝራት በጣም ጠቃሚ ነው። ለምን ለምን ለሽልሻሎ ይጠቅማል፣ ለአረም ይጠቅማል። እንደገና ደግሞ አገዳውም ጠቃሚ ነው። ብዙ ነገሮች ለተባይም ጠቃሚ ነው። በመስመር መዝራት እቀበል ለማቀበም በጣም ጠቃሚ ነው። ሽልሻሎ ላይ ሂድያል ማክተር ብቻ ነው። በጣም ጠቃሚ ነው። ውሃ ይቋጥ የተክሎችን ምግብ እንዳይሻማ እንትን ያደርጋል። አረም ለማረም በጣም ጠቃሚ። እሺ አህመድ፣ ነገርከኝ ጥሩ ነገር ነው። በተጨማሪ ግን በመስመር ስንዘራ አንደኛ አንተም እንደተናገርከው ነገርን ሽሚያ ይቀንሳል፣ የፀሐይ ብርሃንን ሽሚያ ይቀንሳል። ሁለተኛ አረም ስናርም አረም ለማረም ምቹ ይሆናል። በሶስተኛ ደረጃ አቀንጭራ አረም ይከላከላል። አቀንጭራ በመስመር ስትዘራ በዛ መካከል አቀንጭራው ስለማይበቅል ለዛ መከላከያ አንድ መፍትሄ ነው። ሁለተኛ አካባቢያችን እንዳየኸው እርጥበት አጠር አካባቢ ነው። ስለዚህ እርጥበት አጠር እንደመሆኑም በዛ ላይ በክፍቱ ላይ እርጥበት እቀባ 6 ሜትር ላይ እየሄድን እንደዚህ በሰፋፊ ድግር እየነቀልን ስለምንሄድ ለእርጥበት እቀባም አንድ መፍትሄ ይሆናል። ሁለተኛ የተባይ መከላከል ስራ፣ ተባይ ስንከላከል በመስመሩ ላይ እየሄድን የአገረ ቁቁር ተባይን ለመከላከል በጣም ምቹ ይሆናል ለመርጨት። ስለዚህ ይህም አንዱ የመስመር ዘር ጥቅም ነው። ስለዚህ ይህን ካረክ ትክክለኛ የሆነ የማሽላ ምርት የምታመርትበት ደረጃ ትደርሳለህ። በመስመር ስትዘራ ጥንቃቄ ማድረግ ያለብህ ነገሮች ምንድን ናቸው? ዘር ስንዘራ እንግዲህ ያው የሚያጋጥመው ነገሩ ምንድን ነው? ተመጀመሪያው ተጠንቅቆ ማንጠባጠብ ነው። እንደገና ደግሞ በማልበሻው አሁንም ተደገመው ችግር ነው። በጣም ደረቅ መሆን የለበትም፣ እርጥም መሆን የለበትም። እንደ በሱ መጨበጥ አለብን። ማዳበሪያውንና ዘሩን በምክር ሀሳቡ መጠቀም አለብን። እሺ አቶ አህመድ፣ የዛሬ ቆይታችን በጣም ደስ የሚል ነው፣ ግን በስተመጨረሻ ምን አይነት መልክት ለሌሎች አርሶ አደሮች ምን አይነት መልክት ማስተላለፍ ትፈልጋለህ? እኔ የማስተላልፈው ሁሉም አርሶ አደር ማለት ነው ምርታማን ለማሳደግ ሁሉም በመስበር ዘርቶ መለወጥ አለበት ነው። በልሽ አህመድ፣ ይህን ልምድ ዛሬ በድንባር ስላካፈልከኝ በጣም አመሰግናለሁ። በልሽ ጫው አያኔም አመሰግናለሁ። እዚህ መጥተህ በሰለልከኝ። ያምጣ ወሬ ወዛ እሺ አሁን ማሽላን በመስመር ስንዘራ መተግበር ያለባቸው ነገሮች ለማስረዳት እሞክራለሁኝ። አንደኛ እርሻውን ቢያንስ ከሶስት እስከ አራት ጊዜ በተደጋጋሚ ማረስ መቻል አለብን። ያን እርሻ በሰዓቱ ማረስ አንደኛ መጀመሪያ። ሁለተኛ የዘር መጠናችን ለአንድ ሄክታር ከ10 እስከ 12 ኪሎ ግራም መሆን መቻል አለበት፣ የተመጠነ አካባቢ ዘር። ያ ስንል ግን ዘሩ በትክክል ሊበቅል መሆን መቻል አለበት። በነቀዝ የተበላ በተለያየ መንገድ የተጎዳ ከሆነ የዘር መጠኑ ሊጨምር ይችላል። ስለዚህ በትክክል የተመጠነ አካባቢ ዘር ለአራት ጥመድ ወይም ለአንድ ሄክታር ከ10 እስከ 12 ኪሎ ግራም የዘር መጠን የተመጠነ አካባቢ ዘር ያስፈልጋል። ከዛ ውጭ የማዳበሪያ መጠናችን ላይ ነው። የማዳበሪያ መጠናችን ኤንፒኤስ ማዳበሪያ ለአራት ጥማድ አንድ ኩንታል ያስፈልጋል። አንድ ኩንታል ማዳበሪያ ያስፈልጋል። እሱን ያው ቀጥታ በዘር ሰዓት ላይ የምንጨምርበት አካሄድ ነው ያለው። ከዛ ውጭ ማሽላ በመስመር ስንዘራ ከመስመር መስመር 75 ሴንቲሜትር መሆን መቻላል። ከዛ ውጭ የተክሉ ርቀት አሁን በሚያዝያ የምንዘራው አብዛኛውን ረጃጅም ዝርያዎች ናቸው። ለረጃጅም ዝርያዎች ማሽላ ደግሞ ከተክል 20 ሴንቲሜትር ርቀት ያስፈልጋል። ይሄን በ20 ሴንቲሜትር ርቀት ላይ ጠብቀን ዘሮቹን ማስቀመጥ መቻል። የዘር ጥልቀቱን በተመለከተ 5 ሴንቲሜትር መሆን አለበት። ከዚህ ከራቀ ስለማይበቅል እስከ 5 ሴንቲሜትር ድረስ የጥልቀቱን እንትን መባል አለበት። ከዛ ውጭ የማዳበሪያው ላይ ስንዘራ
ዘሩን ማዳበሪያው ከዘሩ 5 ሴንቲሜትር ርቆ መቀመጥ መች። በመጨረሻ ማስተላለፈው መልክት ምንድነው? ሁሉም አርሶ አደር ማሽላን በመስመር ዘርቶ ምርትና ምርታማነትን እንዲጨምር ስላስተላልፋለሁ። አመሰግናለሁ። አጀብ ነው የቸጥራ